ሰላም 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 ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በኮሜንት በጠየቃችሁ መሰረት ፒክሰል ላብ ላይ እንዴት ነው ተምኔል የምንሰራው ምናምን ነገር፣ በምንድን ነው ተምኔል የምንሰራው ምናምን ነገር እስቲ ንገረን ምናምን ነገር ላላችሁኝ፣ ይኸው ዛሬ ያሳያችኋለሁ ሁሉንም። ፒክሰል ላብ ነው የሚባለው ለመስሪያ የሚያገለግለን አፕ በሞባይል ማለት ነው፣ ለመስራት የሚያገለግለን ፒክሰል ላብ ነው። ይህም ፒክሰል ላብ አፕሊኬሽን ከፕሌይ ስቶር ላይ ማውረድ ትችላላችሁ። እሱ ላይ ታገኙታላችሁ እና ቀጥታ ከፕሌይ ስቶር ላይ ማውረድ ትችላላችሁ። በነፃ ነው የምታወርዱት። ሰርች አድርጋችሁ ማውረድ ትችላላችሁ። ሌላው ደግሞ ተምኔል እንዴት ነው መቀያየር የምንችለው፣ ተምኔል መቀየር የምንችለው ላላስገባንበት መጀመሪያ ተምኔል ያልሰራ ነው እንዴት ነው ማስገባት የምንችለው ምናምን ነገር ላላችሁ እሱንም አሳያችኋለሁ። አሁን መጀመሪያ እሺ፣ ስለ ተምኔል እንዴት እንደሚሰራ ላሳያችሁ። እሺ፣ አፕሊኬሽን ካወረዳችሁ በኋላ እናንተ ልክ ስትከፍቱት እንደዚህ ነው የሚያሳያችሁ። አሁን ክሊክ እናድርገው ፒክሰል ላብ የሚለውን አፕ። አሁን ልክ ስትከፍቱት እንደዚህ አይነት ኢንተርፌስ ነው የሚመጣላችሁ። ከዛ አሁን የፈለጋችሁትን እነዚህ ሳይዝ እነዚህ የፈለጋችሁትን በስሪዲ በምን የፈለጋችሁት መስራት ትችላላችሁ፣ በፈለጋችሁት እነዚህ እያደረጋችሁ እኔ አሁን ዛሬ በዚህ ላሳያችሁ። አሁን ይሄ የዩቲዩብ ተምኔል ሳይዝ አይደለም፣ የራሱን ሳይዝ እንመርጣለን። ለዩቲዩብ ተምኔል ሳይዝ ተብሎ የተዘጋጃለ። እሱን ሳይዝ ለመምረጥ እዚህ ጋ ወደ መጨረሻ ከላይ አካባቢ ሶስት ነጥብ ይታያችኋላ። ሶስት ነጥቧን እንነካታለን። ኢሜጅ ሳይዝ የሚለውን እንነካለን። ይህን ከነካን በኋላ እዚች ጋ ክሊክ እናደርጋለን። ወደ መጨረሻ ወደ በስተቀኝ በኩል ያለችው የአቅጣጫ ምልክት እሷን ስንነካት የተለያዩ ነገሮች ለፕሮፋይል ፒክቸር፣ ለዩቲዩብ ቻናል ባነር፣ ዩቲዩብ ተምኔል፣ ፌስቡክ ከቨር አርት ምናምን የሚል ነገር ይመጣል። እናንተ አሁን ዛሬ የምንሰራው ዩቲዩብ ተምኔል ስለሆነ ዩቲዩብ ተምኔል እንመርጣለን። የዊድዝ በ1280 ሀይት በ720 አሁን ይህን ኦኬ እናደርገዋለን። አያችሁት አይደል? አሁን ይሄ ተቀየረ ማለት ነው። ይሄ ማለት አሁን ስታንዳርድ የዩቲዩብ ቻናል የዩቲዩብ ተምኔል ባነር ሳይዝ ነው። አሁን ይህንን ከመረጥን በኋላ ምን እናደርጋለን? ከለር መምረጥ ትችላላችሁ። ኢሜጅ ከለር፣ የተለያዩ ነገሮች ማድረግ ትችላላችሁ። እቺ ቦክሷ አራት ማዕዘን ቦክሷ ትታያቸዋለች። እሷን ክሊክ ስናደርገው ከለር መቀያየር እንችላለን። ኢሜጅ ሳይዝ ማሳነስ ምናምን ነገር የምናስገባቸው ነገሮች እንትን ማድረግ። አሁን ለምሳሌ ኢሜጅን ብንነካው እዚህ ጋር የተለያየ ይህንን ነገር ይቀይራል። እናንተ በፈለጋችሁት ማድረግ ትችላላችሁ። ይህንን በፈለጋችሁት እንደዚህም እያደረጋችሁ መቀየር ትችላላችሁ። እንደዚህ እያደረጋችሁ በጣም ብዙ አማራጮች አሉት። እናንተ ደስ ያላችሁ ማድረግ ትችላላችሁ። እኔ አሁን ወደ ነበረበት ቦታ ለመመለስ ከፈለጋችሁ ኤክስን ትጫኑታላችሁ። እሱም እንትን ካደረጋችሁ በኋላ ከለር ደግሞ መቀያየር ከፈለጋችሁ ከለር የሚለውን ምልክት ትጫኑትና ይኸውላችሁ አሁን የፈለጋችሁት እንደዚህ የተለያየ አሁን እነዚህ ግራዳንት ናቸው። ይህን መቀያየር ትችላላችሁ እንደፈለጋችሁ እናንተ። አሁን እኔ አብዛኛው ጊዜ የምጠቀመው በዚህ ነው። እናንተ በራሳችሁም ከለር ለመስጠት ከፈለጋችሁ ፕላስ ምልክትን ትጫናላችሁ። ይህ አለ እንደዚህ አሁን እንደፈለጋችሁ አቅጣጫ እየቀያየራችሁ እንደዚህ አይ ሌላ ነው የምንፈልገው ምናምን ነገር ካላችሁም ሌላ ከለር እዚህ ጋር ያሉት ምልክቶች ይታያችኋል፣ ቀይና ጥቁር። ይህንን አሁን ጥቁሩን በአንዱ ሳይድ ይቀየር ካላችሁ ጥቁሯን ክሊክ ታደረጉና እዚህ ጋር የክለር ምልክቷን ስትጫኑ መቀየር ትችላላችሁ እንደፈለጋችሁ። ይህንን እንደዚህ እያመጣችሁ መቀየር ትችላላችሁ። አሁን ይህንን ስንለው ይቀየራል። አያችሁ ታረል። ከዚያ ይህኛውን ቀዩ ይቀየር ካላችሁ እዚህ ጋር ቀዩን እዚህ ጋር ትጫኑትና ይህን ከለር ምልክት አሁን ይህን ስትጫኑ ደግሞ ወደ ፈለጋችሁት ይወስዳችኋል። አረንጓዴ አሁን ይሄ እንደዚህ ካደረግን አረንጓዴ ይሆንልናል። እዚህ ጋር ያው ጠቆር ያለ ጥቁር ይሆንልናል። እዚህ ጋር ጥቁር ከለር ስለመረጠ ማለት ነው። እዚህ ጋር ይሄ እንደዚህ ከሆነ ደግሞ አሁን አረንጓዴ ይሆናል። አያችሁ ታሩም እንደፈለጋችሁ እንደዚህ እያደረጋችሁ መቀያየር ትችላላችሁ። እናንተ ደስ ያላችሁን ከለር መቀያየር ትችላላችሁ እና እኔ አብዛኛው ጊዜ ቀይና ጥቁር ነው የምሰራው። እሱም ለመቀያየር ከፈለጋችሁ አሁን መልሳችሁ ይህን ትነኩትና እዚህ ጋር ከዛ ወደ ቀይ ይህንን ታደርጋላችሁ። ይህ አሁን እንደዚህ ሆነ። ከዛ ይህኛውም አረንጓዴ ወደ ጥቁር ለመቀየር ያያችሁ ታረም
እንደፈለጋችሁ ማድረግ ትችላላችሁ። አሁን ይሄን እንደዚህ በትቀያይሩት አሁን ይሄ ከላይ ጥቁር ከታች ቀይ ሆኗል። አሁን ብናያችሁ ታርል ይሄ ደግሞ ጎኑ ጥቁር ከዚህኛው በስተቀኝ በኩል ጥቁር እንደሆነ ከፈለጋችሁ እዚህ ጋር መቀያየር ብቻ ነው። ይሄን እንደዚህ አድርጋችሁ መቀያየር እንደዚያው የምታረጉት አያችሁ ታርል። አሁን እኔ አብዛኛው ጊዜ በዚህ ከለር ነው የምሰራው። ይሄን እናንተ የፈለጋችሁትን ከለር ማድረግ ትችላላችሁ። አሁን እቺን እናጠፋትና ኔክስት እና አሁን ባዶ ነው። አሁን እዚህ ጋር ኢሜጅ ማስገባት ብንፈልግ ጽሑፍ ማስገባት ብንፈልግ ምንድነው የምናደርገው? ጽሑፍ ማስገባት አሁን ኢሜጅ ማስገባት ብንፈልግ እዚህ ጋር የፕላስ ምልክት ይታያችኋል። ፕላስ ምልክት እንጫነዋለን። ከጋላሪ ለኢሜጅ ማምጣት እንችላለን። አሁን የፈለጋችሁ እናንተ አሁን ለእንትን ያዘጋጃችሁ ለተምኔላችሁ ይሆናል የምትሉትን ፎቶ ታዘጋጃላችሁ። ፎቶ የምታስገቡ ከሆነ ምናምን ነገር ከዚህ ያዘጋጃችሁት ነገር ካለ ታስገባላችሁ። ከጋላሪ ላይ ልምረጥና ላስገባ። አሁን እናንተ ደስ ያላችሁ አሁን ለምሳሌ ይሄንን ላስገባና እዚህ ጋር አሁን ሳይዙን በተምኔል ሳይዝ በፈለጋችሁት ሳይዙ ማድረግ ግን እናንተ እዚህም ይህን ራይት ምልክት ነክታችሁ እዛ ውስጥ ማስተካከል ትችላላችሁ። እዚህ ጋርም ያስተካክልላችኋል በፈለጋችሁት ሬሾ 16:9 አሁን ይህንን የተምኔል ሳይዝ ነው በፈለጋችሁ ሳይዝ ማድረግ ወይም ደግሞ እዛ ከገባችሁ በኋላ መምረት ትችላላችሁ። አሁን ይሄ መጣላችሁ አይደል? አሁን ለመቀነስ ብትፈልጉ ወይም ደግሞ ሙሉ እንዲሆንላችሁ ከፈለጋችሁ ይህን እንደዚህ እቺ ምልክት ክቧ ነጯ ትታያችኋለች። እሷን ይዛችሁ እንደዚህ መውጣት ሙሉ እንዲሆን ከፈለጋችሁ ይህም ወደታች ሙሉ በቃ እንዲሆን እንዳለ እንዲሆን ከፈለጋችሁ ፎቶ እንደዚህ ታረጉ። አይ የተወሰነ ነው የምንፈልገው ካላችሁ እንደዚህ ማጥበብ ትችላላችሁ። እንደዚህ እያደረጋችሁ እቺ ማጥበብ ይህንንም ወደ ላይ መውሰድ እንደዚህ ማሳነስ ትችላላችሁ። እናንተ እንደዚህም ከፈለጋችሁ እናሳንሰው ካላችሁ እንደዚህ እቺን ይዛ ጫን ብላችሁ ይዛችሁ እንደዚህ ማሳነስ ትችላላችሁ። የተለያዩ ፎቶ ለመክተት ከፈለጋችሁ እናንተ አሁን እኔ አብዛኛው ጊዜ የምሰራበትን ላሳያችሁ እንደዚህ። ከዛ ይህንን ደግሞ እንደዚህ ካደረጋችሁ በኋላ ሳይዛችሁ ከመረጣችሁ በኋላ እንደዚህ አቅጣጫውን መቀየር ትችላላችሁ። እንደዚህ እያደረጋችሁ ማስተኛት ብትፈልጉ እናንተ እንደተመቻችሁ ማድረግ ትችላላችሁ። የፈለጋችሁበት ቦታ መውሰድ ትችላላችሁ። አሁን ይህንን በዚህኛው ሳይድ እንደዚህ ትንሽ እናጋርመውና ይችን ሳይዟን ትንሽ ላሳድጋትና ይህን ቁመቷንም ላስረዝመውና ይችን አቅጣጫዋን ትንሽ ላስተካክላት። ይችን ይህም በቂ ነው። በቃ እንደዚህ ላደርግና ትንሽ ልቀንሰው። አሁን አሪፍ ነው ያለው። ይህንን እንደዚህ አድርጋችሁ እናንተ እንደፈለጋችሁ ማድረግ ትችላላችሁ። እናንተ በሚመቻችሁ መንገድ ማድረግ ትችላላችሁ። እንደዚህ ቦታውን ትመርጡላታላችሁ። እናንተ የቱ ጋር መሆን እንዳለበት ምናምን ትመርጣላችሁ። እንደዚህ ካደረግኩ በኋላ አሁን ጽሑፍ ማስገባት ስትፈልጉ አሁን እዚህ ጋር ፕላስ ምልክት ትነኩትና ቴክስት ትልታላችሁ። ይኸው መጣላችሁ። ይሄ ከመጣ በኋላ ምን ታደርጋላችሁ? ይህንን አሁን አማርኛ መጻፍ ትችላላችሁ፣ እንግሊዘኛም። እናንተ በእንግሊዘኛም በአማርኛም ርዕሳችሁ መስጠት ትችላላችሁ እንደፈለጋችሁ። አሁን እኔ ዝም ብዬ ለእናንተ ለማሳየት ስለሆነ እሺ፣ በአማርኛ በእንግሊዘኛ መጽፍላችኋለሁ። አሁን ለምሳሌ እዚህ ጋር ታሜክስ ብዬ ልጻፍላችሁ የራሴ የሚዲያውን ስም ለእናንተ ለማሳየት ስለሆነ ይህን ከጻፋችሁ በኋላ ኦኬ ትሉታላችሁ። አሁን ጽሑፉን ለማስተካከል እንደዚህ ማስተካከል እንደዚህ እቺ ማርዘም አቅጣጫ ቅድም እንዳሳያችሁ እንደዚህ በቃ እንደፈለጋችሁ ማድረግ ትችላላችሁ። ወይም ደግሞ ምን ታደርጋላችሁ? ወደታች እንደዚህ እቺ ነው ሚዲያ የምትለው ወደታች እንድትመጣ ከፈለጋችሁ እንደዚህ ታደርጓታላችሁ። ትንሽ ገባ እንዲል ከፈለጋችሁ እቺን እያስጠጋችሁ እንደዚህ ማድረግ ትችላላችሁ። በሁለት መንገድ መስራት ትችላላችሁ። ይህንን አሁን ማተለክ ስትፈልጉ እንደዚህ ማተለክ ትችላላችሁ። እናንተ እንደተመቻችሁ ማለት ነው ማተለክ ትችላላችሁ። ይህን ብትፈልጉ እንደዚህ
አቅጣጫውን እናንተ እንደተመቻችሁ ማድረግ ትችላላችሁ። ይሄንን ከዛውን ሌላ ደግሞ አንድ በአማርኛም ጽፌ ላሳያችሁ። አሁን ይሄንን እዚህ ጋር ሳይዙን ምናምን ማስተካከል ከፈለጋችሁ ኤ ምልክቷን ትጫኑና ከዛ እዚህ ጋር ሳይዙን ማሳደግ ከፈለጋችሁ እቺ ኤ ፕላስ ምልክቷ ወይም እንደዚህ በአንዴ ያደረ ግን እንደዛ ከሚሆንባችሁ እዚህ ጋር በፈለጋችሁ እያያችሁት የትኛው ሳይዝ ጋር ይበቃዋል የምትሉት እንደዚህ ካደረጋችሁ በኋላ ትመርጣላችሁ። ከዛ ራይት ምልክት ታደርጋላችሁ። እዚህ ጋር ደግሞ ፎንት ምናምን መምረጥ ከፈለጋችሁ ትመርጡለታላችሁ። አሁን እንደዚህ ለማድረግ አሁን ይሄን አንድ አይነት ተመሳሳይ እንዲሆን ይህንን አሁን ብታደርጉ ይቀየራል። አያችሁታል? ጎል አደረገልን። ይኸውላችሁ እንደዚህ ፎንቱ መምረጥ ትችላላችሁ። እንደዚህ እያደረጋችሁ ይህ እንደዚሁ አንድ ደግሞ በአማርኛ ልጨምርላችሁ። ሌላ ቴክስት አሁንም ማስገባት ስትፈልጉ ይህንን አሁን በአማርኛ ማስገባት በአማርኛ ራሱ እንደገሜ ልጻፍላችሁ። ልክ እንደ ቅድሞችን ወደ ታች ታወርዷትና እንደዚህ ካደረጋችሁ በኋላ ይሄ መጣ። አሁንም ልክ እንደ ቅድሙ እንደዚህ እያደረጋችሁ እንደዚህ ማሳደግ ትችላላችሁ፣ ወይ ደግሞ እዚያ ሳይዙን እዚያ እንደዚህ ቦልድ ማድረግ ከፈለጋችሁ ጎላ ብሎ እንዲታይላችሁ። አያችሁ ታረ ቢን ተናካታላችሁ። ቢ እዚህ ጋር ይታያችኋል አይደል? እዚህ ጋር ቦልድ ማድረግ ቢ እቺን ስትነኳት አያችሁ አይደል? ጎላ አለላችሁ እንደዚህ። ወይም ደግሞ ማስመር ብትፈልጉ ያላችሁ እንደዚህ ማስገባት ትችላላችሁ። ይህን ካልፈለጋችሁ ኤክስ አደርጉታላችሁ። ይህንን በእንደዚህ አይነት መንገድ እናንተ ጽሁፋችሁም መስራት ትችላላችሁ። ሳይዝ እየመረጣችሁ ምናምን ነገር መስራት ትችላላችሁ። ከለር ደግሞ ልቀያይር፣ የጽሁፉን ከለር ልቀያይር ካላችሁ ክሊክ ታደረጉበትና አሁን ይሄ ቀይረው ቢጫ ይሆናል። የተለያዩ ግራዲያንት ማደርጋችሁ እንደዚህ የተለያየ አይነት እናንተ በሚመቻችሁ የፈለጋችሁትን ማድረግ ትችላላችሁ። አሁን በቃ እስቲ ቢጫ ቢሆን እንዴት ነው? እስቲ እናንተ አሁን ቢጫ ቢሆን ትንሽ ጎላ ይላላ። ይህንንም እንደዛው ቢጫ ብናደርገው አሁን ጎላ ብሎ ይታያላ። ይህን እንደዚህ ካደረጋችሁ በኋላ በእንደዚህ አይነት መንገድ ተምኔላችሁን መስራት ትችላላችሁ ማለት ነው። አሁን ይህንን ነገር ከሰራችሁ በኋላ ሴቭ ማድረግ አለባችሁ ወደ ጋላሪያችሁ። ሴቭ ለማድረግ ቀጥታችኛ ከላይ ይታያችኋል፣ ከፕላስ ቀጥሎ ጎን ያለው እሷን ክሊክ ስታደርጉ ሴቭ ኢሜጅ የሚል አለ። ከዛ ሴቭ ቱ ጋላሪ አሁን ሴቭ ሆኗል ማለት ነው። አሁን ይህን ገብተን ብና ወደ ኢሜጅ ውስጥ ገብተን ብና ጋላሪ ውስጥ ገብተን ብና እናገኘዋል ቀጥታ። አያችሁት አይደል? ይኸው የሰራ ነው ተምኔል። እዚህ ውስጥ ማግኘት ትችላላችሁ ማለት ነው። ይህንን ካሳየኋችሁ አሁን ተምኔል እንደዚያውን ጨርሰናል ማለት ነው። ከዛ ቀጣይ ምንድነው የማሳያችሁ? የሰራነውን ተምኔል በፊት ተምኔል ካላስገባን ወይንም ተምኔላችን ሌላ መቀየር እንፈልጋለን ብላችሁ ካሰባችሁ ለመቀየር እንዴት ነው የምንችለው ካላችሁ ዋይቲ ስቱዲዮ አፑ ካላችሁ በቀላሉ እሱ ላይ ማስተካከል ትችላላችሁ። ይሄ አፕ ካላችሁ ዋይቲ ስቱዲዮ አፑ ካላችሁ እሱ ውስጥ እንገባለን። ትገቡና አሁን እንደዚህ መቀየር የምትፈልጉት ተምኔል እንዲቀየርላችሁ የምትፈልጉት ቪዲዮዎች አሁን እነዚህ ቪዲዮዎቹ ያመጣላችኋል። የሰራችሁ ይሄ አሁን የኔ ሁለተኛው ቻናል ላይ ነው እና ይህንን ነገር አሁን እዚህ ላይ የሰራሁትን ልቀይረው ብል ይህንን እዚህ ጋር አሁን አንዱን ቪዲዮ እንንካው። ይህንን ቪዲዮ አንዱን እንነኳለን። ትነኩታላችሁ መቀየር የምትፈልጉትን ቪዲዮ። ይህንን ከቀየራችሁ በኋላ ቀጥታ ምን ታደርጋላችሁ? እዚህ ጋር የስራስ ምልክቷ ይታያችኋላ። የስራስ ምልክቷን ተጫኑታላችሁ። እሱ እንደተጫናችሁ አሁን ወደዚህ ወሰዳችሁ። አሁን ይህንን ተምኔል ለመቀየር ነው የምትፈልጉት። ስለዚህ አሁን መልሳችሁ የስራስ ምልክቷን ትጫናላችሁ። እሱን ከተጫናችሁ በኋላ ወደ መቀየር የምትፈልጉት እዚህ ቦታ ጋር አሁን እችን ከስተም ተምኔል የምትለውን ትነኩታላችሁ። እሱን ከነካችሁ በኋላ ወደ ጋላሪያችሁ ወስዳችኋል። ያዘጋጃችሁት ተምኔል
thumbnail አሁን እኔ ይሄ አይመጥነው የሰራው thumbnail ላይ አምጥቶታል ለርሱ አይመጥነው እናንተ ለሰራችሁት ቪዲዮ thumbnail መጀመሪያ ታዘጋጃላችሁ የመረጣ thumbnail ታዘጋጃላችሁ ለዛ ቪዲዮ የሚሆነው እኔ አሁን ለእናንተ ለማሳየት ነው ይሄን beautiful nature place የሚለውን ለምረጥ ለእናንተ ለማሳየት ነው እናንተ ለቪዲዮ የሚሆን thumbnail ለሰራችሁት ቪዲዮ የሚሆን thumbnail አሁን ይሄ መጣ ከዛ በኋላ select እንለዋለን Select ካለም በኋላ አሁን ኦሬዲ ተቀይሯል ሙሉ እንዲቀየር ሲቪ የሚለው ምልክ መንካት አለባችሁ ሲቪ የሚለው ስትነኩ አያችሁ ተምኔሉ ተቀየረላችሁ ማለት ነው ስለዚህ እናንተ ምን እንደዚህ በቀላሉ መንገድ መቀየር ትችላላችሁ ተምኔል በፊት አልሰራንም እንብያለ ምናምን ብላችሁ ለተቸገራችሁ በእንደዛ አይነት በቀላሉ ዋይት ስቱዲዮ ላይ ተገቡና ማለት ነው በቀላሉ ተምኔላችሁ መቀየር ትችላላችሁ እንደዚህ መቀየር ትችላላችሁ ዶቼ እሺ ስለነበረን ቆይታ ከልብ ከልብ አመሰግናለሁ በተወሰነ መልኩ እንግዲህ የተረዳችሁ ይመስለኛል ያልገባችሁ ነገር ካለ አሁንም በኮሜንት ጠይቁኝና እሰራላችኋለሁ ማለት ነው ስለተከታተላችሁኝ ከልብ ከልብ አመሰግናለሁ ቪዲዮውን ከወደዳችሁ ላይክ ለሌሎች ሰዎች የሚጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ ስለነበረን ቆይታ ከልብ አመሰግናለሁ እና ያልገባችሁ ጥያቄ ካለ በኮሜንት ጠይቁኝ መልካም ጊዜ ይሁንላችሁ